ሰላም ጤና ይስጥልኝ። እንደምላችኋል። ከሰበር ሚዲያ አቶ ጌታቸው ረዳ የአማራ ክልል አመራሮች ላቀረቡት ውንጀላ የሰጡትን ምላሽ እናቀርባለን። ህወሓት ይህንን ችግር እየፈጠረ እንዳልሆነ ሰውየውም የሚያውቁት ይመስለኛል። የቅማንትም የአማራም ህዝብ በደንብ ያውቀዋል። የተለመደ ነገር አለ። በተለይ አሁን ባሉት አንዳንድ የአማራ ክልል የጸጥታ ኃላፊዎች ዘንድ ህጻናትንና ምስኪን ሴቶችን፣ እናቶችን ተደራጅተህ ለመግደል ለማንበርከክ የሚደረጉት እንቅስቃሴ በተበዳይ ወገኖች ጥንካሬ ሲከሽፍ ችግሩን ለሶስተኛ ወገን የሚሉት አለ። አንዳንዴም ስም መጥራት ይጀምራሉ። ያው ሶስተኛ ወገን የሚሉት ማን እንደሆነ ብዙ ጊዜ አይታወቅም። አንዳንዴ ደግሞ ደፍረው ህወሓት ነው ወይ የሆነ ኃይል ነው ይላሉ። ሲጀመር እንወክለዋለን የሚሉት የአማራ ህዝብንም የማይመጥን አካሄድ ነው። አካሄድ ብቻ ሳይሆን እጅግ በጣም አሳዛኝም ነው። የቅማንት ህጻናትን እና ወጣቶችን እገላለሁ ብለህ ተደራጅተህ ሂደህ አልሳካ ሲል የሆነ ነገርም አለ። ሌላ ሶስተኛ ወገን የሚል በተደጋጋሚ የሚሰማ ነገር ነው። እንግዲህ ይህ በሶስተኛ ወገን የሚሉት ወይ በእነሱ አጠራር ትህነግ የሚሉት ኃይል በዚህ ደረጃ በሩቅ ሆኖ የእነሱ የሽፍታ እንቅስቃሴ ማስቆም ከቻለ ብዙ ጊዜ በተደጋጋሚ እንደሚፎክሩት በቀጥታ ቢገጥሙት ምን ሊገጥማቸው እንደሚችል እራሳቸው ናቸው የሚያስቡት ማለት ነው። አቶ ጌታቸው ረዳ ለቪኦኤ ከሰጡት ማብራሪያ የተወሰደ